ኦኬ ሶ በዚህ ሳምንት በድጋሚ ለሁለተኛ ጊዜ ተገናኘን እንኳን በደህና መጣችሁ ብያለሁ and በዚህ ሳምንት የተገናኘንበት ምክንያት እንዴት ነው ያው ፕሮግራም መጻፍ የምንጀምርበት ሳምንት እሁድ ዕለት ብዬ ስላሰብኩኝ በዚህኛው ሳምንት በዚህኛው አሁን ላይ ደግሞ እንዴት ነው ሴትአፕ የምናደርገው C++ን ኮድ ከማድረጋችን በፊት C++ ኮድ ለማድረግ የምንጠቀማቸው አይዲያዎች ምንድናቸው የሚሉትን ሴትአፖች እንዴት ነው የምንፈጥረው የሚለውን ቀደም ብለን ብናያቸው የተሻለ ነው ብዬ ስላሰብኩኝ ነው ዛሬ ተገናኘ ነው ስለዚህ ዛሬ ላይ ምንድነው የምናወራው እንዴት ነው ዳውንሎድ አድርገን ኢንስቶል የምናደርገው የሚለውን ካወራን በኋላ እሁድ ዕለት ደግሞ ፕሮግራም እንጀምራለን ማለት ነው የመጀመሪያው ፕሮግራማችንን ሰርተን ያንዳንዱ ነገር በደንብ በሰፊው ለማውራት ሞክራለን እዛኛው ላይ ፕሮግራሚንግ ኮምፖነንቶች ምንድናቸው የሚሉትን ማለት ስለዚህ ዛሬ የምንጭናቸው አይዲያዎችን ተጠቅመን የምናያቸው ኮዶች አሉ ግን እነኛን ኮዶች ቴስት ለማድረግ ስለሆነ ብቻ የምናያቸው በዚህኛው ቪዲዮ ላይ አንደርስታንድ ታደርጉት አልጠበቃችሁም ግን ከጫናችሁት በኋላ ቬሪፋይ ማድረግ ከፈለጋችሁ ኮዱን ቬሪፋይ ማድረግ ከፈለጋችሁ ከታች ሊንክ አስቀምጣለሁ ያንን ሊንክ ተከትላችሁ ሄዳችሁ ኮዱን ዳውንሎድ አድርጋችሁ ማየት ትችላላችሁ ማለት ነው የጫናችሁት ነገር እንደሚሰራና እንደማይሰራ ማረጋገጥ ከፈለጋችሁ ማለት ነው ሶ ዛሬ ያንን ነው የምናየው DevC++ ወይም CodeBlocks የሚባሉትን ከሁለት አንዱን አይዲያዎችን ዳውንሎድ አድርገን ነው የምናየው እኔ ሁለቱንም ዳውንሎድ አድርጌ ያሳያችኋለሁ CodeBlocksን እንዴት ነው ዳውንሎድ የምናደርገው and DevC++ እንዴት ነው ዳውንሎድ አድርገን የምንጭነው የሚለው ሁለቱንም ላሳያችሁ ሞክራለሁ ፐርሰናሊ ግን የሁለቱም አድናቂ አይደለሁም እኔ የምጠቀመው ቪዥዋል ስቱዲዮ ኮድ ነው ቪዥዋል ኮድ ስቱዲዮ ኮድ ላይ የሚጫኑ ኤክስቴንሽኖች አሉ እኛን ኤክስቴንሽኖች እኛ ነው የምንጠቀመው እነሱን ከረንትሊ እናንተ ማወቅ አይተበቅባችሁም እናንተ ማወቅ የሚተበቅባችሁ CodeBlocks and DevC++ ምንድናቸው የሚሉት ነው እነሱን ደግሞ በደንብ ሰፊው እንዴት ነው የምንጭናቸው ከዛ በኋላ ፕሮግራማችን እንዴት ነው ራን የምናደርገው የሚለውን ላሳያችሁ ሞክራለሁ እንደነገርኳችሁ ቴስት የምታደርጉበትን ኮድ ደግሞ ከታች አስቀምጣለሁ ማለት ነው ስለዚህ ወደ ዛሬው ክላሳችን እንግባ ማለት ነው let's get to it okay DevC++ እና CodeBlocksን ለመጫን የግድ ዳውንሎድ ማድረግ ስላለብን ዳውንሎድ ለማድረግ እናንተ የምትፈልጉትን ወይም የናንተን ፋቮራይት የሆነን ብራውዘራችሁን ትከፍቱና ብራውዘራችሁ ላይ ሄዳችሁ any search engine እኔ የምጠቀመው basically Google ነው so Google search engine ላይ ሄዳችሁ ለምሳሌ DevC++ ከDevC++ እንጀምር DevCpp ብላችሁ ሰርች ብታደርጉ እዚህ ጋር ያው bloodshed የሚል ዌብሳይት አለ that's official ዌብሳይታቸው ነው ስለዚህ official ዌብሳይታቸው ላይ ገብታችሁ ክሊክ ብታደርጉ እንደዚህ አይነት ዳውንሎድ ሊንክ ይመጣላችኋል so እኔ የምጠቀመው Windows 11 ነው ስለዚህ Windows 11 ስለሆነ Windows 11 ሰፖርት የሚያደርገው ቨርዥን ይሄ ስለሆነ which is አዲሱ ቨርዥን ስለሆነ ይሄንን ክሊክ ማድረግ ነው ክሊክ ስታደርጉት ወደዚህ ይወስዳችኋል then ይሄ ዳውንሎድ በተን ነው you are going to click download but እኔ ግን ዳውንሎድ ስላደረኩት ደግሜ ዳውንሎድ አላደርገውም ዳውንሎዱ ሲጀምር አጠፋዋለሁ ማለት ነው so already ዳውንሎድ አድርጌዋለሁ ዳውንሎድ ማድረግ አይጠበቅብኝም so በእንደዚህ አይነት መልኩ DevC++ን ዳውንሎድ ታደርጋላችሁ ዳውንሎድ ስታደርጉ ግን zip ፎልደር ነው ዳውንሎድ የሚያደርግላችሁ እዚህ ጋር ወስጄ ላሳያችሁ zip ፎልደር ነው ዳውንሎድ የሚያደርገው እንደዚህ ስለዚህ የግድ አንዚፕ ማድረጊያ አፕሊኬሽን ያስፈልጋችኋል so WinRAR ፍሪ ነው WinRARን ዳውንሎድ አድርጋችሁ ኢንስቶል ማድረግና ከዛ በWinRAR አንዚፕ ለማድረግ ሞክሩ so I'm gonna unzip it and unzip ሳደርገው እንደዚህ አይነት ፋይል ነው የሚሰጠኝ ክሊክ አድርጌ ስገባበት then የትኛውንም ፕሮግራም ኢንስቶል እንደምናደርገው ክሊክ አድርገን next እያልን መጫን ነው የሚሆነው ማለት ነው so ሁሉን ነገር ራሱ ሴትአፕ ያደርግልናል because ኮምፓይለሩም አብሮት ስለሆነ የሚመጣው ኮምፓይለሩም ዲበገሩም ኤቭሪቲንግ አብሮት ነው የሚመጣውና so next አድርጎ መጫን ነው የሚሆነው so የሆኑ ቪዥዋሊ ትዊክ ማድረግ የምትፈልጉት ነገር ካለ ትዊክ እንድታደርጉ ኦፕሽን ይሰጣችኋል ስትጀምሩት ግን ለጊዜውኛ as it is default እንዳለ አድርገን ለመጫን ሞክራለን so let's see ይሄ ጭኖ እስኪጨርስ ድረስ እንጠብቅ alright so almost there እንደምታዩት ፈጣን ነው so እናንተ ጋርም ፈጣን ይሆናል ብዬ አስባለሁ anyways so run DevC++ then finish የምትለውን ክሊክ ስናደርግ ራን ያደርግልናል ማለት ነው so ልክ እንዳልኳችሁ ይሄው እዚህ ጋር ቪዥዋሊ ትዊክ የምታደርጉት ነገር ካለ እንድታደርጉ
ይፈቅድላችኋል እኛ የምንፈልገው እንግሊዝኛ ነው ላንጉዌጅ ኦፕሽናችን የሚሆነው ከፈለጋችሁ ደግሞ የት እንደምትቀይሩት እዚህ ጋር ይነግራችኋል ሌተር መቀየር ከፈለጋችሁ እዚህ ጋር ይነግራችኋል ወደዛ ሄዳችሁ መቀየር ትችላላችሁ እዚህ ጋርም ፎንት ከለር ስታይሎቹን ምናምን መቀየር ከፈለጋችሁ እዚህ ጋር መቀየር ትችላላችሁ እዚህ ጋር ደግሞ ምን እንደሚመስል ነው የሚያሳያችሁ ማለት ነው ለምሳሌ እኔ የምፈልገው ከለሩ ትዋይላይት እንዲሆን ፈልጋለሁ ከሆነ እንደዚህ አድርጎ ያሳያችኋል ማለት ነው ምን እንደሚመስል ለጊዜው እንመልሰው ወደ ቦታው ክላሲክ ፕላስ ወደ ምትለው ደብል ዶት መልስና then next እንለዋለን ይነግረናል it's okay just start then እንደዚህ አይነት ቦታ ላይ ያመጣልናል this first page ስናየው then new document የምትል በተን አለች እዚህ ጋር እሷን ክሊክ ስናደርግ አዲስ ዶክመንት ይፈጠርልናል ማለት ነው ለጊዜው ይሄንን ኮድ ቀደም ነግሬያችኋለሁ ይሄንን ኮድ አንደርስታንድ ታደርጉት አልጠብቅም ግን እኔ ጽፈውና DevC++ ራን ያደርጋል ወይ የሚለውን ቼክ ለማድረግ እጠቀምበታለሁ ማለት ነው using namespace std then int main then return 0 and then cout hello world ብዬ ይሄንን ለማስቀመጥ ልሞክር then ራን ለማድረግ ስትፈልጉ የግድ ቀድማችሁ ሴቭ ማድረግ ስላለባችሁ ሴቭ ለማድረግ እንሞክር ሴቭ ለማድረግ ፋይል then save የምትልበት ላይ ክሊክ ማድረግ then እኔ ፎልደር ፈጥር ያለው ዴስክቶፕ ላይ cpp test የሚል ፎልደር ፈጥር ያለው ዛ cpp test የሚባልበት ፎልደር ላይ dev cpp test.cpp any cpp file any c++ file by .cpp save መደረግ ስላለበት .cpp save አደርጋለሁ then save ካደረኩኝ በኋላ እዚህ ጋር መጥቼ execute run የምትልበት ላይ ክሊክ አደርጋለሁ ኮምፓይል አልተደረገም ኮምፓይል አድርጌ ላድርግ ይለኛል of course ኮምፓይል አድርጌ ራን አድርግልኝ ይላልው ኮምፓይል አድርጎ ራን ያደርግልኛል ሪዛልት እንደዚህ ይመጣል ማለት ነው ሪዛልታችን ይሄን ይመስላል እዚህ hello world ያው እዚህ ጋር hello world ዲስፕሌይ አድርግልኝ ስላልኩት hello world ይመጣልናል CodeBlock DevC++ ራን ያደርጋል ማለት ነው ችግር የለበትም ማለት ነው now DevC++ን ጨረስን እንዴት ነው CodeBlocksን ዳውንሎድ የምናደርገው ወደሚለው ደግሞ ለመሄድ እንሞክር still ድጋሚ ብራውዘራችሁ ላይ ሄዳችሁ CodeBlocks ዳውንሎድ ብትሉት CodeBlocks ዳውንሎድ ብትሉት this official codeblocks.org official ሳይታቸው አለ እዛ ላይ ክሊክ ብታደርጉ ወደዚህ ጋር ይወስዳችኋል ወደዚህ ጋር ሲወስዳችሁ this download the binary release የምትለዋን ክሊክ ማድረግ ከዛ በኋላ እዚህ ጋር ብዙ ኦፕሽን ይሰጣችኋል ዳውንሎድ የምታደርጉበትን ኦፕሽን ግን እናንተ እንድታዩልኝ የምፈልገው እቺ min gw setup.exe የምትለዋለች አይደለ CodeBlocks 20.03 min gw setup.exe የምትላለች እሷን ክሊክ ማድረግ ነው source forge የምትለው ላይ then ዳውንሎድ እስኪያደርግ ድረስ መጠበቅ ነው of course እኔ ዳውንሎድ አድርጌያለሁ እዚህ ጋር እንደምታዩት ስለዚህ ሲጀምር አጠፋዋለሁ ማለት ነው ዳውንሎድ አድርጌያለሁ ዳውንሎድ ፎልደር ላይ እንሂድና ዳውንሎድስ ፎልደር ላይ እንሂድ CodeBlocks እዚህ ጋር አለ ቅድም DevC++ን ክሊክ አድርገን ራን እንዳደረግነው ተመሳሳይ የሆነ ሴትአፕ ነው የምናረጋው ማለት ነው ስለዚህ ክሊክ አድርገን next ይያለን መጨረስ ይሆናል ማለት ነው I agree እዚህ ጋር የምትቀይሩትም ነገር ካለ ቀይሩ ፎልደር ቦታውን መቀየር የምትፈልጉበት ከሆነ ፎልደር ሎኬሽኑን መቀየር የምትፈልጉም ከሆነ እዛው ላይ መቀየር ትችላላችሁ ይሄኛው ኢንስቶል አድርጎ እስኪጨርስ ድረስ እንጠብቅና ኢንስቶል አድርጎ ከጨረሰ በኋላ ቴስት አድርገናው እናበቃለን ማለት ነው CodeBlocks almost install አድርጎ እየጨረሰ ነው ልክ ኢንስቶል አድርጎ ሲጨርስ do you want to run CodeBlocks now የሚል ጥያቄ ጠይቃችኋል then yes ብትሉት ራን ያደርግላችኋል then እዚህ ጋር ደግሞ ሴትአፑ መጨረስ ትችላላችሁ just next ማለት and finish ብትሉት then CodeBlocks run ሲያደርግ እንደምታዩት GNU GCC compiler detect አድርጌያለሁ ይላል እንደ main default compiler አድርጎት ይጠቀማል set as default ማድረግ ነው set as default ማድረግ አይጠበቅባችሁም just እንደ default ስለሚጠቀመው then hit okay and ስታደርጉት CodeBlocksችሁ ራን ያደርጋል CodeBlocksችሁ ራን ሲያደርግ እንደዚህ አይነት ቦታ ነው የምታዩት
ሶ እዚህ ጋር እንደምታዩት ፋይል አሶሲዬሽን ልፍጠርላችሁ ምናምን ይላል እኔ ስለማልፈልግ no don't create እለዋለሁ then እዚህ ጋር ከመጣችሁ በኋላ እንደምታዩት እዚህ ጋር create new project open existing project something የሚል አለ እኛ ግን just test ለማድረግ ስለምንፈልገው file new empty file የሚልበት ላይ እንሄዳለን ከዛ ቅድም የጻፍነውን exact code እዚህ ጋር ለመጻፍ እንሞክራለን iostream using namespace std int main then return 0 then cout hello world ኢንተር then ይሄንን ከጻፋችሁ በኋላ ሴቭ ማድረግ አለባችሁ የግድ ወይም ደግሞ ዲበግ አድርጋችሁ run debug build and run የምትል እዚህ ጋር green ሆና የሆነች ጊር አይከን የምትመስላለች እዚህ ጋር እሷን ክሊክ ማድረግ ነው ክሊክ ስታደርጉት ሴቭ አድርጋችሁ ሴቭ ማድረግ አለባችሁ ስለሚላችሁ ሴቭ ማድረግ አለባችሁ የግድ ስለዚህ CodeBlocks test.cpp ብዬ ሴቭ ላድርገው then ሴቭ አድርግልኝ ይሏለው ኦሬዲ ፋይሉ እዚህ ጋር አለ ግን ያው ሪፕሌስ አድርግልኝ ብዬው ሴቭ አድርጋለሁ ሴቭ ካደረኩኝ በኋላ ራን ያደርገዋል ራን ሲያደርገው እንደዚህ አይነት ሪዛልት ያላችሁ ማለት ነው ስለዚህ hello world so CodeBlocksንና DevC++ዎችን እንደዚህ አድርገን ነው ኢንስቶል የምናደርገው IDEዎች ናቸው እናንተ እንደፈለጋችሁ አድርጋችሁ ሴትአፖችን ትዊክ ማድረግ ትችላላችሁ ማለት ነው then እናንተ የምትሰሩበት ኢንቫይሮመንት መስሎ ሲታያችሁ እዚህ ጋር መጣችሁ ኮዳችሁን ጽፋላችሁ ኦፍ ኮርስ ቅድም እንደነገርኳችሁ ይሄንን ሁሉንም ኮድ በስነ ስርዓት መረዳት አይተበቅባችሁም እነኚህ ያንዳንዱ ነገሮች ምንድናቸው የሚሉትን እሁድለት በደንብ በሰፊው ለማውራት እንሞክራለን ሃርሽ ኢንክሉድ ስንል ምን ለማለት ፈልገን ነው iostream ስንል ምን ለማለት ፈልገን ነው using namespace std then int main cout return indel ስንል ምን ለማለት ፈልገን ነው የሚሉትን እያንዳንዱን ነገሮች በትንትና አድርገን እሁድለት ለማየት እንሞክራለን then ይሄን ይመስላል ለዛሬው ያዝነው ክላስ so CodeBlocksና DevC++ እንደዚህ ነው የምንጭነው so ዛሬ ራን ያደረግናቸውን ኮዶች ቅድም ነገርኳችሁ መጀመሪያ ላይ እንዳልኩት እንደነገርኳችሁ ዛሬ ላይ አንደርስታንድ ማድረግ አይተበቅባችሁም ነገር ግን DevC++እና ወይም ደግሞ CodeBlocksን ጭናችሁ ኮዳችሁ በስነ ስርዓት ራን ያደርጋል ወይም የጫናችሁት ነገር በስነ ስርዓት ይሰራል የሚለውን ቼክ ለማድረግ ከፈለጋችሁ ኮዱን ከታች አስቀምጥላችኋለሁ ያንን ዳውንሎድ አድርጋችሁ just ራን አድርጋችሁ እኔ ጋር የመጣልኝን እኔ ጋር ያየሁትን ሪዛልት እናንተ ማየት ከቻላችሁ ኮዳችሁን በስነ ስርዓት አይዲያችሁን በስነ ስርዓት ጭናችኋል ማለት ነው ከዛ በተጨማሪ ያው አንዳንድ ቱቶሪያሎችንም ያያችሁ ለመቆየት ሞክሩ እሁድለት ግን እኛ ምን ጀምረው ምን ይሆናል ማለት ነው ስለ C++ ኢንትሮዳክሽን ይሆናል ማለት ነው ስለዚህ ከሄሎ ወርድ ተነስተን ፕሮግራሚንግ ኮንሰፕቶች ምንድናቸው ወይም ፕሮግራሚንግ ኮምፖነንቶች ምንድናቸው C++ እንደ ፕሮግራም የሚያደርጉት የሚሉትን እነሱ ነገሮች በደንብ ለማውራት እንሞክራለን ዛሬ ላይ እዚህ ጋር ያያችኋቸውን ኮዶች በትንትና አድርገን ምንድነው የሚሰሩት እያንዳንዱ ኤሌመንት ምንድነው የሚለውን በስነ ስርዓት በታትነን ለማየት እንሞክራለን እሁድለት ማለት ነው ለዛሬ ግን አይዲያዎቹ እንደዚህ አድርገን ነው ምንጭነው መጀመሪያም በያለው እኔ የምጠቀመው IDE የተለየ ስለሆነ እኔ ጋር አይታችሁ እንደዛ አድርጋችሁ ለመፍጠር እንዳትሞክሩ እኔ የምጠቀመው የተለያየ IDE ነው እናንተ ግን ያው ለቢጊነር የተሻለ ነው ብዬ ስላሰብኩኝ ነው CodeBlocksንና DevC++ እንድትጭኑ የማደርገው እንደዛ መጫን ከፈለጋችሁ ደግሞ ከታች ኮሜንት ሴክሽን ላይ አስቀምጡልኝና እንደኔ አይነት ሪዛልት ማየት ከፈለጋችሁ እኔ የምጠቀመው IDE መጠቀም ከፈለጋችሁ ከታች ኮሜንት ሴክሽን ላይ አስቀምጡልኝ ጊዜ ካለኝ ቪዲዮ ስለሱ ደሞ ሰራለው ማለት ነው ስለዚህ እሁለት እስክንገናኝ ድረስ have a good time CodeBlock መጫናችሁን ወይም DevC++ መጫናችሁን እንዳትረሱ ባይ ባይ